አጮም ብነ እንዴ ነው ኦ አረባከን በእናትቶኝ እኔ የልጅነት ጓደኛዬ ነው አሁን ከአሜሪካ ገብቶ እሱን ይዤ ወደ ቤት እየሄድኩኝ ነው አራቱ በእናቴ መጨረሻ ደስተኛ ነኝ ዛሬ አው በቃ እናንተ አርጉታው እሺ እሺ አይቶም ቢ በነገር ላይ በጣም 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 በመምጣት ደስ ብሎኛል እንዴት ነው ግን ከ10 አመት በኋላ አዲስ አበባ እንስታያት እንዴት ነች ፏብላለች አይደል አዎ ለውጥማ በጣም አለ ለካደጉ ሀገራት እኩል ባንሆንም ከመካከለኞቹ ጋር ነው ብለን እኮ ይገርማል ፎቆቹ ነው ያቸው እስቲ በእናት የሌለውን አይደል አሁን ማኛም እኮ ወግደርሶን አራዲሻችንን ፎከለለው ማለት ጀምረናል ሊሆነት ዝም ብለ ስለታያቸው የተጀመሩ ፎቆች በዙ ጋር በጣም አይ በጀምር ቀርቶ መሰለ እንዴ ዲዛይናቸው ነው ሆን ብለን ነው እንደዛ ያረግናቸው አዎ እኔ ግን ከህንጻዎቹ በላይ መኪናዎቹ ናቸው በጣም ይብዙ አረ በስማ የመኪናዎቹንማ አታንሰው አሁን እኮ በቃ ከእግረኛው ጋር ኩል እየተጋፋን ነው ምን እንደያለን ይሆነት እንዴ እኔ ለስሙ ነኝ እንጂ ሹፌር እኮ በቃ የሆነ ቢሮስ ቁጭ ብዬ መሰራ ነው ይመስለኝ ጧት ወጣለው የሆነ ስልክ ጠርቶ መደርሰው እዛ ማታ ነው ክራውድድ በክራውድድ ነው አልኩ አሁንማ እኮ ለምሳ ምን ከተጣጠሩ ገና ኩርስ ላይ ነው አይ ያደረስከን እንዴ ክራውድድ ነው እንዳለ ካለላለ እንዴ እሻው ነው ለተም ነው አሁን ወደ ቤት ነው አታደ ወደ ኔ ቤት አሃ መጀመሪያ ናኒ እንሳናት እንዴ ናኒ ይላል እንዴ 10 አመት ቆሮ ቆይተ የመጣው በቃ ቤት አረፍ ትላለ ሻወር መውሰድ ካለብሽ ሻወር ትወስዳለ ሻንጣዎችን ምናምን እናራግፋለን ከዛ በኋላ ወደሷ እንሄዳለን ምን ችግር አለው ንጃ አይ ነው ማይት ወክሽ እንዴ ቢሆንስ እንዴ 10 አመት ምን ሆነ ነው 10 አመት እንኳን ታግሳት ይለ እንዴ በቃ እንግዲህ ቤታችን እቺን ትመስላለች ያ ሰብሰብ ብለን ብቻችንን እየኖርን ነው ራስን ብራስ ያስተዳደርከ በልበልበልበልበል እንዴ አታነካከኝ ሰውዬ እኔ በሕገ መንግስቱ ነው የምተዳደረው እንዴ ይሄ ጌም ኦቨር የሌለው ፖለቲካችን ጋር ደሞ ጭራሽ ልታነካከኝ ነው አራንተ እየቀለድኩኝ ነው ድድምብር አልክኩ ባንዴ እናንተ ዲያስፖራዎች ትባሉ ፖለቲካ በጣም ነው የምጠሉት አረ ፍራቻ ስትወጡ ግን እናንተ ናችሁ በቲክቶክ እና ነው ምለ እስኪ ስለና ነኝ አንዳንድ ነገር ንገረኝ ምን 10ሩን አመት ሙሉ ያው ሁሉ ነገር ያወራውስ እንዴ አንተ አይሰለችህም እንዴ ትሰማኛለህ ናቲ ይሄ 910 አመት አይደለም 900 አመት ስለሷ ብትነግረኝ ብሰማ አይሰለችህም ለነገሩ አንተ ምን ይሰለችሃል አዳማጭ እኮ ምንም አይደክመው ተናጋሪው ነው የሚደክመው ግሬ ዛሬ ለምጭርሽ ጊዜ ምን ነገር ከፈለክ ከዚህ በኋላ ቀስ ይያልክ እየቆጠብክ ተጠቀመው ወይም ደሞ ሪከርድ አርገኝና አንደኛውን ሲያምር እየከፈትክ ታዳምጣዋል በቃ ናቲ እሺ በቃ ንገረኝ እሺ ያው ከዚህ በፊት እንዳወራውክ ከልጇ ጋር ሀያት አካባቢ ነው የምትኖረው ከባሏ ጋር ከተፋታች ትንሽ ቆየት ብላለች በቃ ያው እስካሁንም እየሰራች ያለችው በጣም የምትወደውን የጉምሩክ ስራ ነው የምትሰራው ከባሏ ጋር ከተለያየች በኋላ ወንድ የሚባል ነገር ለአይኗም ያስጠላታል ከስራዋ ትቆያለች ከዛ ወደ ቤቷ ነች ከቤቷ ጧት ተነሳለች ወደ ስራዋ ነች ትርፍ የሚባል ጊዜ ሲኖራት ከልጇ ጋር ቤቷ ውስጥ ቁጭ ብላ ትጫወታለች አለቀ ዛሬ የመጨረሻ ነው የነገርኩ ከዚህ በኋላ አልደግምልህም ከዚህ በኋላ ማንም ስለማገኛት አያሳስብም እሺ ጓሁን በምን እንዴት ባለው ሁኔታ ነው ላገኛት የምችለው ከባዱ ጥያቄ እሱ ነው ቀላሉ ጥያቄ በተወሰደ ቆይ መርፈኑስ ታዩ እንዴት ከግማሽ በታች ታመጫለሽ አረ ማሚ ተመስገን በይ ዜሮም ያመጣኩ አለ ያምጣ ታዲያ እኔ ማውራ ስላንቺ ነው አረ ማሚ አታጫናንቂኝ እኔ እኮ በራሴ ሰርቼ ነው እንደዚህ ያመጣሁት ኮርጄ መድፈን አላቃተኝ አቷሽ
ለዛ ነው እንደዚህ ጭምድቅልቁን ያወጣሽው። በራስሽ ብትሰሪማ እንደዚህ አታደርግም ነበር። እሺ በቃ ማሚያውን ፊልሙ ላይ ተመስጫለሁ። በኋላ እናወራለን። ምን? እቴ ማበይ አሜን ነገ ወላጅ ታምጣ ተብሏል። ምን? ረብሻ ነው? ረብሻም ተጣልታ? አረ ተይ አሜን፣ አረ ተይ። ትንሽ እንኳን አላሳዝንሽም። አሁን ምን ሆነች አልሆነች እያልኩኝ ስጨናነቅ ትንሽ እንኳን አታስቢልኝም? ምንም ቆይ አትወጣም እንደምን ቆየች እንዴ? አረ ባከን ትንሽ ተረጋጋ። ይሞጫ ሰዓቱ አደርሷል አልኩኮ እንዴ። እንዴ ተረጋጋሉ በእናት ታካለ። ስንት ተስፋ ያደረኩበት እኔ ሞደውን ትምርቴን ያቋረጥኩት በሷ ምክንያት ነው። ምንም ካገር ወጥቼ አይኗን ባላይ እንዴ ታካለ ትለኛለህ እንዴ? ናት እኮ ነኝ። ስንት ጉድህን ነው ማቀይ ነበረው። ሚገርም ነው እቲ ቢያንስ እንኳን ፍቅርህን ግለጽላት ስለ አይ እኔ ጋር ያለው ስሜት ሷጋ ላይ ኖር ይችላል ብለህ ስትደረደር ስንት ነገር አለፈ። እሺ ሌላው ቢቀር እንኳን ብሩክ ነኝ ብለህ ተዋወቃት ብትባል ምንም ሳታቃት ይኸው ከትምርተህ ማቋረጥክ በዛው ከሀገር ወጣ። በዛ ሁሉ ህንዶች ማል ታጥራ ያውም የኔን ማፍቀር ሳትረዳ እንዴት አድርጌ አቋርጬ ልገባ ይችላል? ግድ የለም አሁን ጊዜው አለ። ተዋወቃት አለ በደንብ ትቀርባት አለ ያልነውን ነገር ታረጋለ በጀት አስገባታል። ግድ የለ እንግዲህ የሚቻለን ሁሉ እናደርጋለን። አብሩኪ ናቲያ እሷናት? አዎ እሷናት። ማይ ጋድ ብሩኪ ብሩኬ አረ ሰውዬ እንዴ አንገት እንዳይቀጭ እንጂ እንዴ አረ ብሩኬ ተረጋጋ። ጂሰስ ነው ባካቹ ታቃለ። ልክ ከግቢ ስንወጣ በር ላይ ከጓደኞቿ ጋር ቆማ ሳያት ደም ደነግጠው ነው አሁንም የደነገጥኩት። ደም እንዴት ነው ያማረባት። ተረጋጋ ተረጋጋ እንዴ ግድ የለም አሁን እንኳን አያያት። እሺ ቀስ ብላ ዙረናው ነው አላን በቃ ችግር እንዴ አረ ቀስ በል እንዴ በቃ ዋናው እንኳን አያያት እንኳን ልብህን አደረስክ። እኔ እኮ ይሄን አላልኩሽም። የምን መምረጥ ነው? ያገኘሽውን ቢ ልጅ የተሰጠውን በልቶ ነው የሚያድገው። እኔ ደግሞ ዛሬ ምግብ አላሰኘኝማ። የምትበይ ከሆነ ቢ የተሰራ ምግብ እያለ ሌላ ትኛለሽ? አልበላም። እንዲሁም ማሚ ትምጣ እነግርልሻለሁ። አይደለም እናትሽ ለምን ላያትሽ አትነግሪያትም? ልጅ ያገኘውን ነው የሚበላው። እኛ ስናድግ ዳቦ ላይ ስኳር ጨምረን ረጠብ እንዲል ከፈለግን ውሃ ጨምረንበት ናደግ ነው። ምኗ ጨምላቃ ናት? ቆይ ለምንድን ነው ልጅን የምትመቻት? ምግብስ ሳታሽማ ትሰጫት? ከትምህርት ቤት በጊዜ ማተመጫት ለምንድን ነው? አረት ያደራሽ ታውሸት ብትነግሮት እሷን ያምናታል? ድሮስ አድርግ ያለው ልትይ ነው? እኔ ምግብ ሰርቼ ቢብዬ ነው ተቆጣኋት። ጭራሽ የሚገርመው ደግሞ አፍላፊ መካፈታው እቺ ስራት የሌላት ልጅ ጭራሽ አፋለኝ ብላ ነገረችውት። አንቺ ማን ስለሆንሽ ነው እናት ያያለኝም ትቆጫት? እና ስትጨማለቅብኝ አብረት መጨማለቅ አለብኝ እንዴ? በጣም ጥሩ ከነገ ጀምረሽ ቤቴ ለቀሽው ልቅ ጫርሻለሁ። በጣም ጥሩ እሺ ወደ ጉዳያችን እንግባ። ምንድን ነበር ጉዳይ? ምን መሰለ ከውጪ ተበላሹ ጁሶች አስገብቼ ነበር። ነገር ግን የጉምሩክ ነገር በጣም ከብዶኛል። ስንት ኮንቲነር ነው? 4 ኮንቲነር ነው ያስገባሁት። ከጉምሩክ ጋር በተያያዘ ስራ ትቼ ነበር። ግን በማገኘው ትርፍ ከተስማማው ገባበታለሁ። 10 ሚሊዮን ትርፍ አለው 30% ሰጣለሁ። አዋጣኝ። ምክንያቱም የተውኩትን ስራ ነው የምታሰረኝ። በዛ ላይ ውስጥ ለውስጥ በጣም ብዙ ፕሮሰስ ነው ያለው። ስለዚህ ግማሽ በግማሽ ከሆነ ተስማምቻለሁ። አልጎዳብ ካለበት አንጻር አትጎዳ። በቃ ተስማምቻለሁ። ዋናው ብቻ አቃው ጄ ላይ ይግባል። ለሱ ሐሳብ አይገባም። ይሄኛ ስራ ነው። ቆይ ግን ምን ልብሩኬ ብሩኬ ብሩክ ወይ ናኒ አረፍ ጭራሽ እኔ ናኒ። እሺ ጠራኸኝ። ወይኔ አንተ ልጅ ግን ሌላ ችግር ውስጥ እየገባ ነው ያለው። ጭራሽ ደግሞ ወንድ ሰው ጠርቶ እንደ ሴት መመለስ ጀመርክ እንዴ? ምን ተካብዳለ? ስለሷ ያሰብኩ ስለነበር እሷ ድምጽ መሰለኝ እንዴ።
በዚህ አይነትማ አቆላምጣ ብጣራ በቃ በደስታ እንደዚህ ሲጨፍር ድርቅ ብለ ቀርተ ለፍቅር ብለ ሳይሆን የሆነ መፈክር ሲያረግ የደረቀ ሐውልት ነበር የምትመስለው ታቃለ ካየዋት በኋላ ደሞ ጭራሽ ፍቅሬ እንዳዲስ ያገረሽብኝ መጣ አንድ ቀን አይታት እንደዚህ ከሆንክማ በየቀኑ ስታያት አሁን እንዴት ልትሆን ነው ዳራ ተረጋጋ ትንሽ እንዴ እንዴ ናቲ ምንድን ማነው ከነናን ቤት የሚወጣው ተሰራተኛው መስልችኝ ወይም ተባራ ይሆናል ግዲት ቀንሳል ዛ አረ በጣም የምትገርም ሰው ነገር እንዴ ፎቶ ያነሳው ውጪ ሀገር ምልክልህን ሰብስበህ አሳጥበ ጭራሽ በአልበም አስጠረዘ ማምጣት አረ በስመ አብ ያንተ ተለየ ነው እነት እንዴ ውጪ ያለው ብቻ መሰለህ እንዴ ይሄው ገናዚ ያለው ትምህርት ቤትም ማት ፎቶ ነው ያለ ምን በል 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 እርግጠኛ ነኝ ይወለ እነ ፍላሽ እነ ሚሞሪ እንዳለ ነው የተቃውሞ ሰላማዊ ሰልፍ የሚወጡብ እንዴ ስራችንን ተሻማ ስራችንን ተሻማ ወንም በኔ ላይ እንደዚህ መቀለድ እንትተ ምን አለበት በምን መንገድ እንደማገኛት ብትረዳኝ እየሞከርኩኝ አይደለ እንዴ በልሽ ለማንኛውም ርቦኛል ብለሃል ብለ እየሞከርኩኮ ነው የተቻለኝ ነው ያለ ያደረኩኝ ነው ከመቻው ደርስካ እንዴ ተ ያውቀ እንዴት ነው በጣም ጣምጣው አሪፍ ነው ዘማመጪ ምግብ ሰራተኛ እንደነበርኩ ታቃለ አይደለ እንዴ የዛሬ ነው ያርገውና አሁን ጣት ያስቆረጥማል የሚለውን አልፎ ጣት ያስቆረጣል የሚለው ነበክ አይደል? ኖ ኖ እጥላሽ እጅም ይባል አይኖርም ያስበላል ይባል የኔ ውድ ይሄን ምግብ እንደዚህ ጥቅድድ አድርጎ ናኒ ይሄን ነበር ማቁረስ ወይ ኔ ናኒ በቃ በምንም ነገር አጠፋ ባለስ ወይ ጉድ ማን ነው ከነናኒ ቤት የሚወጣው ተሰራተኛው መስልችኝ ወይም ተባራ ይሆናል እንዴ አረ የሚገርም ሐሳብ ከዚህ የተሻለ ሐሳብ ማሰብ እንደማልችል እርግጠኛ ነኝ እኮ ምንድነው ተናገራ ሼፍ ሆነ ቤቷ ትገባለ ማ አንተ ተማኛለ እኔ እንኳን ምግብ ማብሰል መቅመስ ይሄ ጨልፎ ማውጣት አልችልም አትቻላ እንዴ ትቀልዳለ እንዴ ምን ችግር አለው በቃ ሼፍ ነኝ ብለህ ሷ ቤት ትገባለ እኔ ከስር ምግቦችን እየሰራው አቀብልሃለሁ ትሰራና ታቀርብልሃለሁ አለቀ ነገ ደላላው ጋር እንሄዳለን ናቲ እስኪ ዝም በል በቃ ይሄ የሞኛ ሐሳብ ነው አልፈ ብላ ባይሆን ሌላ ሐሳብ አስብ ከዚህ ውጪ ሌላ ማሰብ አልችልም ነገ ደላላው ጋር እንሄዳለን በቃ ምርጥ ሐሳብ ነው አይሁንማ ይሄ ተወርደኝ ነው እንዴ ደላላው ጋር እንሄዳለን ነገ ናኒ እንዴት ብዬ ነው የምቀርብሽ? በቃ ምንም አማራጭ የለኝም። አንቺን ለመቅረብ ሼፍ መሆን አለብኝ። ግን በጣም ነው የሚከብደው። እኔ አይደለም ወጥ ልሰራ ወጥ ሲሰራች እንኳን አላውቅም። ግን አንቺን ለማግኘት ስለ ግድ አድርገዋለሁ። ናቲ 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 ናኒ ቤት ሼፍ ሆኖ ለመግባት ያነሳውን ሐሳብ ተቀብያለሁ አይ ጥሩ ነው መስማማት ከጸመን ይገኛል ብለን አንተ ያሾፍኩኝ አይደለም እኮ ሼፍ ሆኖ የመግባቱን ሐሳብ አንተ አይደል ያመጣው ተቀብያለሁ እያልኩ እኮ ነው እኮ ፓርላማው ካጸደቀልህ እኮ ችግር የለው ምን ይኸው እሺ ላስጀምረው ምንድን ነው ታስጀምረው ኮተቤ ነው አምሴደው አሃ ስራ ላይ ነሽ እንዴ? አይ ራይ ልጅ ወይ ታኝተ መስታርት ታረጋለ? ምን ከዚህ ቹቤ ዘኩል ያሰራል
ቆይ ምን አለ አርፈሽ ብታኝ? ማሚ ደሞ ነክቶ ይለ እንዴ? ሌላው ከንቅልፉ ሲነሳ ማየ እንዴት አደርሽ ብላ ቆፍ ይስማል። ማሚ ደሞ እሱ ቆ ፊልም ላይ ብቻ ነው። እና ስለመሳም ደሞ ፊልም ላይ ብቻ ነው ያለው ማለት ነው? ውይ ማሚ ይሄ ሁላ ንትርክ ለምን አልተሳምክም ነው? ምን ችግር አለው? በዚህ ድምሽ እንደስጥክም ይሄ ለዚህ ቆመን ምንም እንፈጥረው ነገር የለም። ግድ የለም እሺ በለኝና እንሂድ። እርግጠኛ ነህ? እዛ አካባቢ ያለው ደላላ እሱ ብቻ ነው? አዎ እሱ ብቻ ነው። ወይ ምንም አያሳስብ። ኒኮ እሺ አሁን እንደም እንደው ምን ይሁን እንሂድ እንጂ የሚባል ነገር አይጠፋም እንዴ? በቃ እንሂድ። ሌላ ቤት ቢያስገባኝስ? ለሁሉም ነገር አስቤበታለሁ። ግድ የለህም እንሂድ። በጣም አለን አለ ኤፊ ማለት በጣም የሚገርም ደላላ ነው። ሽዴ ኤፊ የሚገርም የሆነ ጊዜ ምን እንዳደረገ ታውቃለህ? በር የሌለው ቁም ሳጥን ያመጡለታል አምጡት ብሎ ዲዛይኑ እንደዚህ ስለሆነ ነው ብሎ የሸጠ ጀግና እኮ ነው። አይፊ በጣም የሚያስደንቀኝ ነገር ታውቃለህ? እኔ እንደውም ይሄ የደላሎች ሽልማት ኦስካር ምናምን ቢዘጋጅ ጠራርጌ የምሰጠው ለሱ ነበር። ኤፊ ጋር መታችሁ ምን የምታጡት ነገር የለም። እስቲ ምን ልታዘዝ? እስቲ ምን ምን መሰለሽ ኤፊ፣ እንዴ የእውነት ግን አታውቀውም እንዴ? እሱን አላወቅኩትም። አረ በደንብ ያው ታውቀዋለህ እንዴ። ይሄ እኮ ማለት የሼፍና ባለሀብት የሙልጌታ መገርሳ ልጅ እኮ ነው እንዴ። በደንብ ውስጥ በቅርቡ ነው ከውጭ ሀገር የመጣው። ውይ አላወኳቸው፣ ግን ራሳቸውን አንድ የሚመስለው ያንን ፊት ደገሙት። አይገርምም? እና ያው አባቴ ባለ ሀብት የሆነው ከየት ተነስቶ ነው የሚለውን ጥናት ሲያጠና መጀመሪያ በወጣትነታቸው ጊዜ ሼፍ እንደሆኑ ደረሰበት እና ዝቅ ብዬ የአባቴን ሙያ እሰራለሁ ሲለኝ ኤፍ ያለላ አይደል እንደ ብዬ ወደ አንተ ይዤው መጣው። መቼም አንድ ቦታ አታጣለትም። ትክክለኛ ምርጫ ነው። አሪፍ ቤት ነው የማስገባው። እስቲ የሆነች ልጅ አለች ልደውልላት፣ እስቲ ቼክ ላድርግላችሁ። እሺ ደውል ደውል። ሄሎ። ወይ ልደውልልህ ስል ደወልክልኝ? አረ ተው ኤፊ፣ ደህና ሰራተኛ ላክልኝ። ጭራሽ የምትሳደብ ትልክልኛለህ። ተያት እባክሽ፣ ሳይቆነጠጡ ማደጌ ነው ትርፉ። ችግር የለውም፣ እኔ ክስሻለሁ። አሁን ምን የመሰለ ሼፍ አግኝቼልሻለሁ። የሚሰራው ምግብ ምግብ እንዳይመስልሽ። ቁንጣን ራሱ ቢይዝሽ ሆድሽ ፈነዳል እንጂ አታሰርፊ። ለነው ሼፍ ወንድ? አያይ ይቅርብኝ። እንዴ አንቺ ከወንድነቱ ምን አለሽ? አሪፍ አርግቶ ይስራልሽ እንጂ ከፈለግሽ ቀሚስ ለብሶ ይሰራልሻል። በዛ ላይ ያደገው ደግሞ ከእህቶቹ ጋር ነው፣ ከሴት የበለጠ ይሰራል። አይ ይቅርብኝ፣ ሴት ፈልግልኝ። ሴት ስላሌለ ነው ለጊዜው። ለጊዜው ይግባና በኋላ እንነጋገራለን። አይ ይቅርብኝ ኤፊ፣ ሴት ካገኘ ደውልልኝ። እሺ እሺ፣ ቻው። ውይ አይሆንም ብላለች። ወንድ በጣም ነው መጠላው። ወንድ ከመጥላት የተነሳ ዘበኛ ራሱ አቀጥሩ። ችግር የለውም በእኔ ጣሉት፣ እኔ አሪፍ የሆነ ቤት አገኝላቸዋለሁ። ያ በቃ አደራንሽ። እሺ እሺ እሺ። አንተ መጀመሪያውንም የማይሆን ሀሳብ ላይ ያነሳው እያልኩ ነበር። ምንድን ነው እያልክ ያለው ብሩክ? እንዴ ዝም ብለን እጃችንን አጣጥፈን ቁጭ ከምንል ብንሞክር አይሻልም? ይኸውልህ እኔ አሁን እንዴት ብዬ እንደምቀርባት ነው ግራ ይገባል። አረ እንደዚህ አታካብዶ በናት። እንዴ እያያት ሰራተኛ የላት። ልጇን ትምህርት ቤት የሚያደርስላት ሰው ያስፈልጋል። ምግብ የሚያበስልላት ሰው ያስፈልጋል። በዚህ ሁሉ ጭንቅ ውስጥ ሆና ወንድ ስለሆንኩኝ ብቻ አልፈልግም አለች። እኔስ የምትገርመኝ አንተ ነህ። እንደዚህ ወንድ እንደምጠላ እያወቅ አንተ ግን በየቀኑ ፍቅር ይጨምራል። ሰማኛል። ለናኒ ያለኝ ፍቅር ከእለት ወደ እለት እየጨመረ እንጂ በፍጹም እየቀነሰ ሊሄድ አይችልም። እኮ እንደዛ ከሆነ እንሞክራ። ደላላው ደወለ። ሄሎ። እኔ የምልህ የቅድሟ ልጅ እኮ ደውላልኝ ነበረ። ያው አማራጭ አታ ይሆናል።
እና ምን አለች መሰለ ምግብ ይሰራልኝ ብቻ ሳይሆን ልጅን ከትምርት ቤት የሚያመጣልኝ ሰው ፈልጋለሁ አለች። ነገርኳት ልጁ ስራ ወዳድ ነው ብያታለሁ። እንዴ ችግር የለውም ተስማምቷል በላታ። አዎ ይስማማል እንዴ? እሺ በቃ ልንገራት። እሺ የምርህን ነው? እሺ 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 ግባ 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 ሸልጭ አረ መከራው ወይ ነው ወይ ከነገ ጀምሮ ከናኒ የጎን እንደምሆን ሳስበው እንቅልፍ ራሱ ድራሹ ጠፋ። ወይ ግን አንተ ምን አይነት ፍቅር ነው ያዘ? አረ እባክህ ላሳይህ። ለይለ ፍቅር የሚታይ ነገር ሳይሆን በተግባር የሚኖር ነው። ይሄ የስሜት ጉዳይ ነው ታውቃለህ? አታውቅም ነገሩ አንተ። በለው በለው። ይኸውልህ የዘንድሮ ፍቅር እንደ ዘንድሮ ማስቲሽ ነው። ይጣበቃል፣ ትንሽ ቆይቶ ይለቃል። አለቀ በቃ። እንዴ ያንተ ግን እርግጠኛ ነኝ የድሮ መርዝ ነው ምናምን የሚባለው ማስቲሽ ነው መሰለኝ። ጠብቅ አርጎ አይለቅም። ቀልድ። ድሮም ፍቅር ያለያዘው ሰው ከቀልድ ውጭ የማያውቀው ነገር የለም። ስማ፣ እድሜ ልኬን ከማለቀስ እየቀለድኩኝ ብኖር ይሻለኛል። ይቀልዳል እንዴ? እኔ ምንም የሚጠይቀኝ የለም ብለህ ነው እንዴ? የት ነው ያመሸው? ኧረ ቀኑ ሙሉ ከአንተ ጋር ስዞር እንደዋልኩኝ ረሳ። ጋቢ የሚባል ነገር እኮ አለሽ፣ ለእሱ ሸቀል ሸቀል ሳደርግ ነው ያመሸሁት። ኢትዮጵያ ግን ትለውጣችኋል። ገቢ ወጪ ለያችሁ እናንተ ዲያስፖራዊ ስትባሉ መሳፈር ነው እንጂ መክፈል አታውቁም መቼም። በል ተጠጋልኝ። ጉምሩክ ላይ ያለው ጉዳይ አጣርተን ነበር፣ ግን አሁንም የቀድሞ ሚስት ናኔ ነው ያለችው። ምን? ዙሩ ሊከርብን ነው ማለት ነው? እስካሁን እየሰራች ነው ማለት ነው? ይገርማል ነው። ምን እናደርጋለን? ቃ መጀመሪያ በጨዋ ደንብ አስጠንቅቋት። እምቢ ካለች ግን የማትወጣው ማቅ ውስጥ እንደምትገባ በደንብ አስረግጣችሁ ነገሯት። እሺ፣ ሌላው ነገር እየጨረስ ነው ነው። በዚህም በዛም ብለን ገንዘቡን እጃችን ላይ ማስገባት አለብን። ናኒ እንኳን እንቅፋት ብትሆንብኝ አትመራት። ጨርሻለሁ። እሺ ወይ ናኒ፣ ዘንድሮ ማቀኝነት ላይ ብቻ እንዳትሆኝ። በቃ ደፈር በል እሺ። ምንም መደናበር የለብህም። በቃ እንደዚህ ያለ ማበስ ራስ ምርጥ ነው። እንደ ሼፍ ቀለል ብለህ ምንም ነገር እንዳትደናበር። በቃ ችግር የለውም። እሺ በቃ ይግራክ። እሺ ልግባ። በቃ ሂድ። በቃ ፈልጋን ይቅርታ ምን ፈልጋ ነው? ይቅርታ ምን ፈልጋ ነው? ብሩክ እባላለሁ፣ ሼፍ ነኝ። ታዲያ እንደዛ አትልም እንዴ? ምን ይዘጋል? ግባ። እሺ በደንብ ስማኝ። በኋላ አልነገረችኝም እንዳትል፣ ኪችኑ በዛ በኩል ነው። ጠዋት 1:30 ቁርስ ይቀርባል።
አመን ሁለት ተኩል ትምህርት ቤት ወስዳት አለ። 9 ተኩል ተባለ። ቁርስ መስራት እሷ በፈለገችው ነው የምትሰራላት። ሌላ የምትጠይቀኝ ነገር ካለ ስመለስ ጠይቀኛለሁ። ተግባባ? ተግባብተናል። ስትኮሳተር ራሱ እንዴት አባቷ ምታምር። አንተ ነህ አዲሱ ሰራተኛ? አዎ አዲሱ ሼፍ ነኝ። ሼፍ? ሼፍ ማለት ልክ እንደ ሼፍ ዮሐንስ ማለት ነው? አዎ ሚጣ። ሚጣ? ዲ አረ በእናትህ በዚህ ተራራ ፀሐይ አታስቀኝ። ሚጣ ብለህ ሼም ታስይዘኛለህ? ለማንኛውም ከዚህ በኋላ ሚጣ እንዳትለኝ። አሜን በለኝ። እሺ ንምላ ስታርጊ ምንድን ነው መሆን ፈልገው? እኔ ሳድግ መሆን የምፈልገው እኔ እንጃ። ያው እኔ ሳድግ አስብበታለሁ። አሁን ምን አጨናንቀኝ። ግን አንተ ስታድግ ምን መሆን ነበር የምፈልገው? እኔማ የተማርኩ በነበረበት ፊልድ በማዕረግ ተመርቄ ማህበረሰቤን ማገልገል ትልቅ ህልሜ ነበር። እና ለምን አልሰራህም? እንኳን ማህበረሰቡ ላይ ራሴ ላይ መስራት አቅቶኝ ተውኩት። ማለት እኔ እስኪ ሌላ ጊዜ አጫውትሻለሁ። ምን ማለት? አክሰስ ምንድነው ሰራች? እንቁላል ሳንዲ ስራለች። ቆንጆ እንቁላል ሳንዲ። እንዲያውም ምግብ ሲሰራ ማየት ፈልጋለሁ። አይ አይሆንም። እኔ ወንድ ልጅ ገብቶ ሲሰራች ስለማላቅ ማየት ፈልጋለሁ። ምንም እኮ ለውጥ የለውም። እኔ ቆንጆ ዘይቱም ድንቹም በርበሬውም ያው ነው። የወንድ የሴት አይልም። መጥበሻም አንድ አይነት ነው የምንጠቀመው። ቆይኒ ቆሚ ለማ አንተ ምን አገባ? የልሳንቺ ልቅስ ቁጭ ብለሽ አሁን ይሄ ካርቱን ኔትወርክ ኤምፒሲ 3 ይሄ እ? በቃ ዲ አይሻልህም ኢትዮጵያ ልጆች? እኔ ግን አሁን ሰስቦ ሳለቅስ ራሱ በጥጦ መተባበሬ ነው የሚመስለኝ። ካለ ዲ አረ በእናትህ ያው እርቦኛል ገብተን እንስራ አብረን። ያየሽኝ? አ ይሆናል ይሆናል። እንዴ በቃ አንተ ገብተህ ስራ፣ እኔ ፊልም እየጠብቃለሁ። በቃ ቁጭ ብለሽ ይሄ ቆንጆ ሳንዱች ነው ማመጣልሽ። ታዲያ ዩኒፎርም ቀይር ማሚ ከመጣች እ እሺ ጎበዝ። የት ነህ እናት? የት ነህ? ኧረ በእናትህ ይህች ልጅ አዋቂ እያስጨነቀች ነው። ና በቃ ና ቶሎ አሁን። ማለት አዛ የሆነች ልጅ ነች። ግን ምን ልጅ ነች ትላለህ? ልጄ ነች በል እንጂ። ከናኒ ጋር እኮ የሚሰምር ከሆነ ግንኙነታችሁ እንደ ልጅ ነው የምታያት እንዴ? አረ ገና ከአሁኑ አቃጠለችም። በእናትህ ሚጥሚጣ ራሱ እንደሱ አያቃጥልም ነው የምትለው? እንግዲህ እስክትላመዱ መቻል ነው። እሺ ብሩ ካልደረሰ ደርሷል። አረ አፍጥነው እንዴ፣ ፊልሙ እንኳን እኮ ሊያልቅ ነው። እሺ አሜንዬ። ምንድን ነው የሰራኸው? እንዴ አንተ መስራት አትችልም እንዴ? ምን ሆነ? ምንም አይጣፍጥም እኮ። በቃ ተረጋጊ፣ ሌላ ሰራልሻለሁ። ኧረ ስቀልድ ነው? እንዴት አባቱ ነው የሚጣፍጠው? እስከዛሬ ድረስ እንደዚህ አይነት ሳንዱች በልቼ አላቅም። እውነት እጅ እኮ ነው። ዝም ብሎ አይደለም እኮ የተማርነው፣ እኮ ይሄንን የደፋነው እኮ። አንድማ ያጣላል። ስለዚህ አንድ ቶሎ ስራልኝ። ኧረ እባክሽ አሁን በአሁን ያደርስልኛል ብለሽ ነው? ማን እስቶቡ ነው ቢያንቺ ቢ እኔ አገለዋለሁ እንደምን ብዬ ሚጣ። ውሽ አንተ ልጅ አልዛይመር አለብህ እንዴ? ሚጣ አትበለኝ። አሜን። እሺ አሜን። ፊልም እያየሽ ነው? አዎ። አይ በቃ አታጠኝም ደግሞ?
ወይኔ በእናትህ ምን ላርግ? ራስቸው ነበር አስተውስከኝ። ቆይጃ ስሪያ። እንዴው ማን ተስራል? እኔ እንዴት አርጌ ነው መሰራልሽ? እንደሚሰራው ነው ወይስ አልተማርክም? እልሽ የቤት ስራ የሚሰጣችሁ እኮ ጥራችሁ ተጣጥራችሁ ራሳችሁ እንድትሰሩ የጠፋችሁ ነው የምማታቁትን ደሞ ሄዳችሁ ትምርት ቤት እንድትጠይቁ ነው። ትዛዝ ነው አለበለዚያ ማሚ ስትመጣ እያመናጨቀኝ ነው እየመታኝ ነው። በዛ ላይ ደሞ የሚሰራው ምግብ ምንም አልተስማማኝም ብዬ ነው የምናገረው። እሺ ሰራልሻለሁ ደሞ ይውል ማሚ ማይቷ ስለማይቀር የኔን ጽፋስ መስለስራሽ ኦኬ ማስመሰልም አለው። እሺ ስራልኝ አምጫ የኔ ቆንጆ ቢስራሽ እንሰራሽ። አዎ ሰርቻለሁ። እንዴው ብሩክን ያስጠናኝ ትራትሽ ነው። ልጅ ግን እንዴት ነው? አሪፍ ልጅ ነው ማሚ ተመችቶኛል። ከትምህርት ቤትስ በሰዓት ነው መጣሽ? አዎ ጥሩ። ማን ነሽ ሼፍ? ወይዬ ዳንኤል ማለቴ ወይዬ መቤቴ ጨርሰናል አንሳሳው። ለጧት ለቁርሷ ፓንኬክ ስራላት ለምሷ ደግሞ ፓስታ አዘጋጅላት። በፈለግሽው ሰዓት ልጠሪኝ ትችያለሽ መቤቴ። ዲ የነጋስ ቤዛን ሸማም ተመጣ አይደል? ምን ነው ደከመ? ውሎ እንዴት ነበር? በጣም ከባድ ነው። አንድ ጊዜ እንኳን ቀና ብላ አላየች። ደግሞ በጣም በንቀት ነው የምታወራኝ። ግን እንደዛ መሆኑ ደስ ትላለች። በጣም ነው የምታምረው። አይዞኝ ይገባኛል ጓደኛዬ። ይኸው መጀመሪያውኑ ነግሬሃለሁ አይደለም? በቃ ወንድ ልጅ በጣም ነው የምጠላው ብያለሁ። ያው በሂደት ቀስ እያለ ትላመዳላችሁ እርግጠኛ ነኝ። አቡንዳፋ ያርግልኝ በእናት ራብሽም ከምን ነው እንት። እሺ እንዴት ነው ምግቡን እስወደደችው? ምንም አላለችኝም። ያው ቢወደው ነው እንዴ? ብትወደው ትቀልዳል እንዴ? ባትወደው ማኖሮ ታንገበግበህ ነበር። ከላይታች እኮ ነኝ የሰራሁት። አንተ ስማ የት ይደርሳል የተባለ ሼፍ ነበርኩኝ እኮ። የዛሬ መኪና መሪ መያዜ ናት። እሺ ግባ ብሎ ነው የገባ። አመጣጤ እንኳን እንቅልፍ ጥሎሽ ከሆነ ልቀሰቅስሽ ነበር። የገባሁት ግን ድምጽሽን ሰማ ነው። ከዚህ በኋላ እኔ መኝታ ቤት ካለው ተሳስተ እንዳትገባ። መናገር የምትፈልገው ነገር ውጭ ነገር። እሺ ቁርስ ደርሷል። መች ነው ራስሽን ችለሽ ነው ቆልፍልኝ? እንግዲህ እኔ አንቺ ስትቆልፊልኝ ነው ደስ የሚለኝ። ራሱን ችሎ መልበስ የማይችልች የሰነፍ ልጅ ምልክት ነው። እና ሰነፍ ነሽ ይያልሽኝ? በጭራሽ ሰነፍ ያደርክሻል ነው ያልኩሽ። አንቺማ በጣም ጎበዝ ተማሪ ነሽ የኔ ቆንጆ። አሁን ሰዓት ደርሷል። እሺ መልካም ቀን። ሂዶ በቃ። እሺ ቻው። ስራ ጨርሻለሁኝ። ወደ ቤት ልሄድ ነበር። ለምንድን ነው ትምህርት ቤት 10 ደቂቃ ያረፈድክባት? አንተ 10 ደቂቃ ስላረፈድክባት መምህሮቹ ጮሁባት። እሷ ስታለቅስ እኔ ጋር ተደወለ። እንደዚህ መሆን ነበረበት? አይ በፍጹም ሰዓቱ ሳላስበው ሄዶብኝ ነው። እሱን አይመለከተኝም። ከዚህ በኋላ አይደለም 10 ደቂቃ አንድ ሰከንድ እንድታረፍድባት አልፈልግም። እሺ አስተካክላለሁ። እሺ ደናደሬ ማ ደናደሬ
ንምል ናት ሰው እንዴት ሲስቅም ሲቆጣ ሲጮህም ሲገላመጥም ያምርበታል አ አቦ ይሄ ጸጋ ነው አሁን እቺ ሁላ ዙሪያ ጥምጥም ተቆጥታኛለች ለማለት ነው ወይኔ ሰው አለማወቅ ወይኔ ተቆጥታ በኩራት ተመጣለ ይል አይደለም መቆጣት ትስደበኝ እኔ እንደ ስድባ ላይው አረ የፍቅር ቃል ነው የሚመስል አይደለ እ እኔ እኮ አንተ ከለየልህ ቆይታል ብያለሁ እኮ አብዳልኩ ይሄ እብደት አይደለም እውነት ነው ፍቅር እንዲህ ነው የሚያረጋው ታው እንጂ ነገ ደግሞ ተነስተህ በሆነ ነገር አናተን ስትፈነክተ ወይኔ ፍቅር ጨዋታችን እኮ ነው ትላለ እሷ እንደስ ካላት ለምን ዝልዝል አርጋ እንደ ቋንጣ ታሰጣኝ ደስታዬን አልችልም እኔ ፍቅር እውር ነው ሲባል ሰምቻለሁ አንተ ጋ ግን ደብል እውር ነው በዚህም በዚህም ለምን ድንብርብር ለምን ነበር ይፈልከኝ ኃይለ ነው ይላከኝ ኃይለ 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 የልጅሽ አባት ምን አሁን ደግሞ ምን ቀራ ባለፈ የገባ አራት ኮንቲነርጅስ የኔ ነው ብሎሻል እናማ ብትስማሙ ይሻላል ምን ትንሽ እንኳን ፍረት የሚባል ነገር አያውቅም ባለፈው ካደረገው ነገር አንጻር ዝም ስላልኩት ነው ይሄን ከማሳለፍ ብሞት መርጣለሁ ምን መሰለሽ ናኒ እኔ በሁለታችሁ መሃል መግባት አልፈልግም ያው እሱ ስለላከኝ ነው ብትስማሙ አይሻልም በቃ ዝም በል እኔ እዚህ የተቀመጥኩት የህዝብን አደራ ተሸክሜ ነው እንዴት ነው ለህዝብ ኤክስፓየርድ ያደረገ ጁስ እንዲደርስ የምፈቅደው ነገ እኮ ቤተሰብ ላይ ሊደርስ ይችላል ስለዚህ አላደርገውም ተነስ ውጣ ውጣ እሺ ግን ቆይቶ እንዳይቆጭሽ ውጣልና ውጣ ያለች አይደል እንዴ ሴት ልጅ ነች ብለህ ነው ብቻዋን ነች ብለህ ነው እ ተነስና ውጣና አልነገረኝም እንዳትል ና በእናት ውጣ ደፋ ሰው ይላፍ ምን ነው ትበረ ነው እንዴ? ናነ ያለች ይያልከ ነው? አዎ መስሪያ ቤቱን አነበር ያዘዘች ይምሳስራ ብላ ከዛ መጣለች እንዴት እንደመጣች ለምን እንደመጣች ልክ ምን ነው እሷ ደግሞ እንደዚህ ሁለት ምላስ አለኝ አለች አንድ ያዘዘች አይደል እንዴ ከዛ በኋላ ማዘዝ ምንድነው? በቃ ቶ ችግር የለውም ይወለ እኔ እዛ ተጠብቀልኛል ሰራለሁ ምንድነው ምግብ ስራ ያለች ደስ ያለህን ያለች እንኳን ደስ ያለ በቃ ደስ ያለህን ከሆነ ጥሩ ነው ሂድ በቃ ተጠብቃትን ይሰራለሁ መጣች የቱ ጋር ግባ? ለበክ ሶስት እሱስት እስካሁን አልጨረስክም እንዴ? የጨረስኩኝ ያለቀ ደሞ ማንጋን ስታወራ ይሰማክ? አይ አላወራው መስሎሽ ነው እኮ መስሎሽ ነው ምንድን ነው የሚሸተኝ? አይ ምን ማይሸት ያረረ ነገር ወጡ ነው ያዋራሽኝ እኮ ነው ናኒ ለማንኛውም የሆነው ታደርሽ ይመጣል እስከዛ ጨርሰ ተጠብቀኝ ተስፋ እንዴት ሆንክ? አለቃ አልሰማን ብላለች። ኃይሌ ነው ብላተም። አው አለቃ ጭራሽ ቤቷ ውስጥ የሆነ ሼፍ ነበር። ውሻ አርጎ ነው ከቤት ያስወጣል። ሼፍ? አመነጫት ቆይ አስወጣኝ ይያልከኝ? አው አለቃ ይሄማ ከሼፍነቱ የዘለለ የሆነ ነገር ቢኖረው ነው። እና ስለሱ አጣራ። አላጠና ነው በደንብ ተከታተሉት ጀርባውን አጥኑት እኔ ኃይሌ ማን እንደሆንኩኝ አላወቀም እሺ ምን ፈናይ ከርከቱ ነው ካልመናያ ተማሩ ዶንታ ትሽ
ሁላ ጠፋ። እንደው ይሄ መብራት ለስራት የሚያስይዙ ይጥፋ። ፊልሙ ግን እዚህ ያህል ገብቶሽ ነበር? ማለት ተረርተሽው ነው የተበሳጨሽው? አዎ እናቱን ገለውበት እነሱን ለመበቀል ነው። አይሽ ሷ ደግሞ የሞተችበት ምክንያት አንድ የምትወደው ልጇ ሲደባደብ መሃል ላይ ገብታ ለማገላገል ስትሞክር ነው አይደል? አዎ። አይሽ እናቱ የምትለውን ቢሰማ ቢያስደስታት ኖሮ የሁሉ ነገር አይፈጠርም ነበር። ግን ከሞተች በኋላ ቆጭ ልጁ ካየሽው የእናቱን ፎቶ ይዞ እያለቀሰ ነበር። ለምን ይመስልሻል? እናቱን አንድም ቀን ስላላስደሰታት። በጣም ጎበዝ። አይሽ አንቺም ከዛሬ ጀምሮ እናትሽ ማስደስት አለብሽ። እሺ እናትሽን የሚያክል እዚህ ምድር ላይ ምንም አይነት ሀብት የለም። ምንም። እናትሽን ልታስደስቻት፣ ልትታዘዣት፣ ልታስደስቻት ይገባል። እሺ መቼም እርግጠኛ ነኝ ከዛሬ ጀምሮ እናትሽን በጣም ታስደስቻታለሽ። አዎ ከዚህ በኋላ ማሚ እንደምትፈልገው ልጅ ሆነላታለሁ። ላንቺ ነው እናቴ። ምን ይያልሽ? እናቴን በሰላም እንደዋልካት በሰላም አሳድራት። ሁሉ ጊዜም ቢሆን ክፉ እንዳይገጥማት ብዬ ነው። ማሚ ወይ ወደፊት ምን እንደሆንልሽ ነው የምትፈልጊው? ሀገሯን የምታስጠራ ዶክተር እንድትሆኝልኝ ነው የምፈልገው። አንቺ ከፈለግሽ ምንም ችግር የለውም እሆናለሁ። ደግሞ አትጠራጠሪ እሆናለሁ። ቆንጆ እሺ የሼፉ ጉዳይ እንዴት ሆነ? እየተከታተላችሁት ነው? አዎ አለቃ። ሼፉ ሳቤት በተማላለሽነት ነው የሚሰራው። ግን ከሷ ጋር ያለው ቀርቤታ ስናይ አልጣመንም። ሼፉ ዛ እንዳይደርስ አደረኩ። ማንንም ሰው በመንገዳችን ላይ እንቅፋት ሆኖ ከመጣ እንቅፋቱን ማዝዳት ግዴታችን ነው። እንዴት ነው ስለናውሽ ነው ያቄው? እሺ በቃ ማሚ ፈተና ደፈንኩ። የኔ ቆንጆ በጣም ነው ያኮራሽ። ደሞ ሽልማት አለሽ? እሺ እሺ ማሚ፣ ይሄ ላሳይሽ ብዬ ነው እንጂ ራትን በልቻለሁ። ደክሞኛል ልተኛ። የኔ ማር ሂጂ እና ተኝ በቃ። እሺ ቻው። መሽቷል። ምን ልይ ደቀ? ስራ ጨርሻለሁ። ብሩክ አቤት። በጣም ነው የማመሰግነው። አይ ምንም አላደረኩም። ማድረግ የሚገባኝ ነው ያደረኩት። ቢሆንም በጣም ደስ ብሎኛል። አመሰግናለሁ። እሺ እኔም አመሰግናለሁ። ደህና ደር። ደህና ደር። ነገ እንገናኛለን።
ወይኔ 19 እንዴ? ምንም ሳታወራኝ እኮ ለ19ኛ ጊዜ ነው ደስ ሲል ደስ ሲል ያልከው። ምን ተገኘ? ማመን አቅቶኝ። ምንድነው? ምን ተገኘ? ናኒ ብሩክ ብላ ጠራችኝ። በቃ እንዴ? ቆይ የምርህን ነው ግን? ታውቃለህ ብሩክ ስትለኝ ባለሁበት እንደበረዶ ቀለ ጠን ያልኩልን ያንተ ወንድም። ወይኔ ያገላለት። በቃ እርግጠኛ ነኝ ፀሐይ ላይ ሆና ነው የጠራቻ። የቱና ትጥራኝ ማቅል ነገር የለም። ብቻ ብሩክ የሚለው ቃል ካፋ ሸርትት ብሎ ሲወጣ ልቤ ሸርትት ነው ያለላ። አባት እንኳን ብሩክ ብላ ጠራች እንጂ እኔ አቆላምጣ ቢሆን ኖሮ እንደ ሐውልት ድርቅ ብለህ ትቀር ነበር። እንኳን ብሩክ አለች። ማን ያውቃል? ስማ፣ በዚህ ሁኔታ ያንቀፈችኝ ለት ሬሳህና እናውሰድ ነው የምትባለው። ይኸውልህ እኔ ግን ነገር ያለው አይደል፣ ቀስ እያለ ሁሉም ነገር ይቀየራል ብያለሁ። ዛሬ ብሩክ ተብላል፣ ነገ ብሩኬ ትባላለ እያለ ይሄዳል። እንኳን ደስ አለ። ግባ ብሩክ። እንዴት አደርሽ? ደህና። እንዴት አደርክ? ደህና ነኝ። አሜኑ ትፈልጋለች ብላኝ ነበር። አዎ ብያት ነበር። ምን ነው ዛሬ ስራ አትሄጂም እንዴ? አዎ ትንሽ ብርድ ብርድ እያለኝ። ምነው ምን ሆንሽ? መድኃኒት ነገር ወሰድሽ ወይ? ለምን ሐኪም ቤት ነው ይዤሽ አልሄድም? አይ ይህን ያክል እንኳን አይደለም። ወይ ትኩስ ነገር ልስራልሽ እንዴ? እሱ ደስ ይለኛል። እሺ አሜኑን ትምህርት ቤት ላርሳትና ስመለስ እናልሻለሁ። አይዞሽ። እሺ ምንድነው? ቁርስ ሰርቼ ልይዝ ሄድክ አይደል እንዴ? ቁርስ አይደለም እና ምንድነው? ናኒ ይሄን ትንሽ አሟታል እና ስንቀሸቀሽ ትኩስ ነገር ላምጣልሽ ስላታዋለች እና ውስጥ ናኒ ያለች እያልከኝ ነው? አለች። አዎ። እና እንዴ ብዬ ነው መገባው? ብታይኝስ? ናቲ ተጠንቅቀን በጸሎትም ቢሆን እና በስላት አለን እንጂ ግዴታ ነው መግባት። ትኩስ ነገር ላምጣልሽ ስላት እንዴት ደስ እንዳላት ደስ ይለኛል አለች። ምንድነው ቀስ ብለህ ትገባለህ ማለት? ብታይኝስ አንተ? አይ አታይም። እንደ ሁኔታዋ ከመኝታ ቤቷ የምትወጣ አይመስለኝም። ግን ኮሪደሩን ስታልፍ ቀስ ብለህ ጎንበስ ብለህ ና ትከተለኝ። ኧረ ተው። ኮቴን ቀስ ብለህ ባለሙያ ሆነ እችን ስጣት፣ በጣም አሪፍ ነው የሚሆንላት። ቆይ ግን አሁን እንዴት ነች? እንደ ቅድሙ ናት፣ ምንም ለውጥ የላትም። ምናልባት ይህን ስትወስድ ይሻላታል። በጣም ሊያሳዝንች። ይኸውልህ አንተ ግን አደራ፣ ስትወጣ ማንም ሰው እንዳይ ሹልክ ብለህ ነው የምትወጣው እንደገባህ። እሺ ችግር የለውም። ይኸውልህ አንተም እሷን በወሬ በደንብ ትይዝልኛለሽ። አታስብ፣ መኝታ ቤት ናት እኮ ያለችው። መኝታ ቤት ከገባሁ ተሎ አልወጣም። እንዳይበርድብሽ ትኩስ ትኩስ ጠጪ። እሺ በጣም ግን በጣም ጥሩ ሰው ነው። እኔ ለታመምኩት አንተ እንደዚህ ሆነ። ናይማ ግድ እኮ ነው። አንቺ ታመሽ እንዴት ነፃ ልሆን እችላለሁ? በፍጹም አልተቀየምኩም። ደግሞ እኮ በስራ መሀል ያለ ነገር አምላክስ ምን እንደሚለው 7 ጊዜ ቢበድሏችሁ 7 ጊዜ ይቅር በሉ እኮ ነው የሚለው። የምርን አልተቀየምከኝም? እንዴት ልቀየምሽ እችላለሁ? በጣም የምትገርም ሰው ነው። ያን ያህል እንኳን አይገባኝም። እስኪ ላንዴ ጀርባዬን ሸትሽ ብሩክ። ደህና ነህ? አይ ጠጪ። አይ እንዴት ነሽ? ለውጥ አለሽ አሁን? አለው። ደህና ነኝ። የምር እንክብካቤ በጣም በዝቶብኝ ነበር። እስኪ ቁጭ በይ። እሺ እስኪ ስለ ራስህ ንገረኝ። ማለት ስለ ራሴ ምን? ስለ ላይፍህ፣ እንዴት ሼፍ እንደሆንክ፣ ስለ ፍቅር ህይወት ምናምን።
ከመጨረሻው ወርስ ውጪ ስለሌሎቹ ላወራስ ይችላል። ለምን? የፍቅር ህይወት የለኝማ። የምርህን ነው ፍቅረኛ ይዛታከ? አዎ። እንዴት? እሱማ ሰላማት ያስቆጠረ የፍቅር ህይወት አለኝ። ማለቴ ብቻዬን ያፈቅርኳት። 10 አመት? ይቅርታ አድርግልኝ እኔ አላምነው። ግን የምርህን ነው? አዎ። ግን እሷ ታውቃለች? አታውቅም። ካምፓስ ያለ ነገር አንድ ዲፓርትመንት ውስጥ ነው የተማረው። ምናልባት በርካታ ተማሪዎች ስለነበርን እሷ አላታገኘው እንዳታስታውሰኝ ትችላለች። እኔ ግን ያለፉትን 10 አመታት በሙሉ አንድ ቀን ሳላስባት ውዬ ሳላስባት አድሬ አላውቅም። አስር አመት ሙሉ። አሁን የት እንዳለች ታውቃለህ? 10 አመት እያንዳንዱ ቀን ፎቶዎች አሉ፣ እያንዳንዱ ሁኔታዎች አልበም ውስጥ አስቀምጫቸዋለሁ። ደግሞ አንቺን ነው የምትመስለው። የአስር አመት ፎቶዎቹ አንተ ጋር አሉ? እኔ ይህን ካላየሁ አላምን። ታሳይኛል ካል? አንድ ቀን አሳይሻለሁ። ቆይ አሁን ምን አይነት ሁኔታ ውስጥ ነው ያለችው? አግብታለች ወይንስ? አላገባችም። ቆይ ካላገባች ለምን አትነግራትም ታዲያ? ነግራታለሁ። በትንሽ ጊዜ ውስጥ እነግራታለሁ። ይገርማል። እድለኛ ነች። ፍቅር ጨዋታ በሆነበት ጊዜ እንደዚህ አይነት አፍቃሪ መገኘቱ፣ ያውም በተስፋ ስሜት ውስጥ ሆኖ፣ በጣም ነው የሚገርመው። ይገርማል አይደል? ቅድም ስመጣ ታይተሽ ነበር? አዎ፣ ትንሽ ሙዴ ጥሩ አልነበረ። ምን ነው አመሽ እንዴ? አረ ደህና ነኝ። ትናንትና 10 አመት የምታፈቅራት ልጅ እንዳለች ስትነግረኝ በጣም ነበር የገረመኝ። በዚህ ዘመን ፍቅር ጨዋታ በሆነበት ጊዜ ትናንት አንተ እንደዛ ስትለኝ ሙሉ ለሙሉ ባላምንም ግን በጣም ገርሞኛል። በጣም ይቅርታ። ማሰብ ማትፈልጊውን ነገር አሳስብኩሽ መሰለኝ። ታውቃለህ፣ የበፊት ፍቅረኛዬን ኃይሌን በጣም ነበር የሚወደው። የዛኔ እሱ ስራ ኤክስፓየርድ ያደረጉ ቅባቶችና መጠጦችን ከውጭ ያስገባ ነበር። ግን ጉምሩክ ማለፍ ስለነበረበት የኔ ፊርማ ያስፈልገው ነበር። እናም እንደማልፈርምለት ሲያቅ በፍቅር አጠመደኝ። እጁ ካስገባኝ በኋላ አጨክንብኝም ትፈርምልኛለች ብሎ ነበር ያሰበው። እሱ አስቦበት ለእኔ ደግሞ አጋጣሚ ሆኖ አሜን ተረገዘች። ከስድስት ወር በኋላ ሁሉንም ነገር ነገረኝ። ከዚያ በኋላ የሚመጡትን ነገር በሙሉ እንድፈርም ያግባባኝ ጀመረ። የዛን ሰዓት ምን ማድረግ እንደነበረብኝ በጣም ግራ ገብቶኝ ነበር። ወዶ ስለነበር እንዴት አድርጌ ልጨክንበት? በሌላ በኩል እቃው ከገባ የሚያልቀውስ ህዝብ? በጣም ነበር ግራ የገባኝ። እሺ፣ ከዚያስ ምን ሆነ? በመጨረሻም ለሌሎቹ ሙስና ሊሰጥ ሲል ከነቃው ድረስ እጅ ከፍንጅ ተያዘ። ግን ኃይል ያልነበረ የሚተያዘ ሰራለቶቹ ነበር። ከዛ ማጠገቤ እንዳደርሻለኝ ታውቃለህ። መጀመሪያም ፍቅር ብሎ እንዳልቀረበኝ ገባኝ። ከዛ በኋላ ወንድ የሚባል ነገር ሁሉ ማስጠላኝ።
ሁሉም እንደሱ ነበርም ይመስሉኝ። አንተም ላይ እንደዛ ሰው ነው ተፈለሰን ረዳሻል። የእውነት በጣም ነው ማዝነው። የማይታለፉ የሚመስሉ መከራዎችን ነው ያለፍሽው። ጠንካራ ሴት ነሽ። አንድ ይሆናል። ምን ማድረግ ይቻላል? እዚ አቆ ነው ባላ መጣሽ እንዴ? ሊድ በቃ ነኝ። ከዚህ በኋላ መሽቷል እኮ። እየተጫወትን ሳላስበው ሰዓት ወይተ። ለምን እዚህ ሶፋ ላይ አታድርም? ለዛ ኮን ፎጣው ነው የመጣውልክ። እሺ ደስ ይለኛል። እንደተመቸው ልተኛ። እሺ በቃ አንቺም ግቢ ና ተኝ። እሺ ደህና አደር። ደህና አደር። እሺ ደህና አደር። ይበላክ እኔ እመጣለሁ። ትንሽ ረፍት ስለነበረኝ እኮ አየር ልቀበል ብዬ ነው በዚህ ጊዜ ተመጣሁት። ጥሩ ነው ደስ ይላል። ምን ነው ዝምተኛ ነኝ አልክ? ታፍራለህ እንዴ? መሰለኝ ከሴት ልጅ ጋር እንደዚህ ሬስቶራንት ውስጥ ቁጭ ብዬ ምግብ ስበላ የመጀመሪያ ነው። እንዴ በዚህ አይነት ማባጎር ስም ልትሆን ነው? ስማ ቆይ እኔን እንደዚህ የፈራሷን ስታገኝ እንዴት ልታወራት ነው? ያው እንደዚህ ነው አንቺ እንደማወራሽ። መቼም እንደኔ አታወራት። እስኪ እኔን እያያፍቅሻለሁ በላይ። ማንን? ይኸው ምን አልኩኝ? እኔ እንደዚህ የፈራሷ እንዴት ነው የምትላት? እላታለሁ። በለኛ አፈቅርሻለሁ። እኔ ማፈቅራለሁ። አሁን እቺን ማለት አቅቶ ነው? ቆይ ስሟ ማን ነው? የማ እንዴ? ስለማን ነው የምናወራው? እሺ ናርዲ ነው ስሟ። ናርዲ። ዋው ናርዲ፣ በጣም ደስ ይላል ስሟ። ቢ ማን አምጡላት። ፋሲል መጣሽ? ብሩኬ ማሚ እንዳለች ምን ነው ምግቡን እንደ ተከታታይ ሲትኮም ድራማ ሰስፔንስ አረከው ብላለች። አይ ደርሷል ደርሷል። እምሰራላችሁ አንደኛ የህንድ ሱፕ ነው ማለት ሾርባ። ምን ታዲያ ዛሬ እምሰራለን የህንድ ሾርባ ነው? አዎ። በቃ እሺ ቶሎ ቶሎ በልሽ። 10 ደቂቃ እ? አተ ይሸታል እኮ። እሺ እሺ ብሩኬ። ወይኔ ነዳድኩ ብሩኬ። ናቲ ናቲ፣ ኧረ እባክህ ስለፈጠረ ስልኩ ገንዘ አረ ተዋረድኩ። የሆነ ነገር ልወስድ። ፋሲል መጣሽ? ብሩኬ ማሚ እንዳለች ምን ነው ምግቡን እንደ ተከታታይ ሲትኮም ድራማ ሰስፔንስ አረከው ብላለች። አይ ደርሷል ደርሷል። እምሰራላችሁ አንደኛ የህንድ ሱፕ ነው ማለት ሾርባ።
ወይኔ ታድዬ፣ ዛሬ ምሰራ ነኝ እንድሾርባ ነው? አዎ በቃ እሺ፣ ቶሎ ቶሎ በልሽ። 10 ደቂቃ እ አተ ይሸታልኩ። እሺ እሺ ወርቂ። ወይኔ ነን ዳትኩ ብሩክ። እንዴት አያችሁት? ኢንዲያ ትራዲሽናል ሱፕ። ዋው እንዴት እንደጓጓ ይህን ሾርባ ለመቅመስ። እኔስ ብትይ ማሚ፣ ይሄ ነው ኢንተርናሽናል ሾርባ? አዎ ግን ስሙ ምንድን ነው? ሐሚት ሀፓቻ። እንዴ ሐሚት ሀፓቻ ይህን ዳክተር አይደል እንዴ? ነው እኮ በሱ ሰየሙለት። ሀፓቻ ነበር በፊት ስሙ እና አገሪቷን ሲያስተዋውቅ ይሄ ይገባዋል ብለው በሱ ሰየሙለት። ልክ እኛ ሀገር ሽሮ እንደተሰየመው ማለት ነው። ለሽሮ ጠጡ። ቁጭ በል ሻውረን እንብላ። አይ ብሉ እናበላ። አይ አይ ና ቁጭ በል። እዚህ ይሄ ነው የህንድ ኢንተርናሽናል ሾርባ። እውነቷን ነው፣ ምንም አይጣፍጥም። አይ ያዘ ያዘ። እኔም ደጋግሜ ስበላው ነው ደስ ያለኝ። በባህሪው ያቃጥላል። ይሄን አያ የኔ መለምዶ አይመስለኝም። ይሄ ቆንጆ ምንም አይጣፍጥም። ያዥ ያዥ። ምን አይነት የደስታ ጥግ ላይ፣ ምን አይነት የደስታ ስሜት ውስጥ እንዳለው አጣቀም። ለዘመናት ስትንከራተት የነበርከው ልጅ በቃ አሁን ሁሉም ነገር መስመር መስመሩን ያዝ አይደል? ምን ይመስላል እንዴ? ምን ጥያቄ አለው? አሁን የሚቀረ ነገር ምንድነው? በሬዲዮ ማስነገር ብቻ ነው። ታዲያ ለአስር ዓመታት ደፋ ቀና ሲል ሲንከራተት የነበረው ወጣት ሲንከራተት የነበረበትን ፍቅር ተቆጣጥሮታል። 2014 ብሎ ማስነገር ነው የሚቀርቅ። ግን ደግሞ መልሼ በጣም ሰጋለሁ። አንተ ደግሞ ምን ሆነህ ነው? ወይ እንደዚህ ከሆንክ ለምን በግልጽ አታናግራት? መንገሬማ ምን ይቀራል? ግን ጊዜው አይደለም ብዬ ስለማስብ ትንሽ ይመችሽ። ልምዱብ ነው አይደል? በመጠጥ እንዴ? እዚህ ነው እንዴ ያለሽ? አይ ምግብ ልሰራ ስለሆነ መልስላለሽ። እኔ እንጃ፣ የሆነ ቀለል ያለ ነገር። እንዲሁም ዛሬ አብረን ነው የምንሰራው። ያን እጅ የሚያስቆርጥ ምግብን እንዴት እንደምትሰራ ማየት እፈልጋለሁ። እኔ ስሰራ? አዎ። ምን ነው? አይና እኔ ብቻዬን ስሰራ ነው ደስ የሚለኝ። ሰው ሲያየኝ አልወድም። ቢሆንም ማየት እፈልጋለሁ። አይ
አደክሞሻል እኮ አረፍ ብትይ ነው የሚሻለው እኔ ቆንጆ ምግብ ሰርቼ አመጣለሁ ይሁንና ና አይደለም እኮ ቀለል ያለ ነገር ምን ይሰራል ቀለል ያለ ነገር ለምን ቆንጆ ፍርፍር አትሰራ አሪፍ ሀሳብ ምርጫ ጎበዝ ነሽ በጣም ቀለል ያለ ፍርፍር ለስለስ ያለ እሺ አንቺ መጥበሻ ጋያ እሺ እኔ ማካሮኒ ላውጣ ማካሮኒ እንዴ ማካሮኒ ለፍርፍር ምን ያደርጋል አሃ ያሰ ስራ ከመጀመራችን በፊት እኮ ቃውቹ ቦታ ቦታቸው ነው ያዙ በየቆ ነው እንትና ብሩክ ያመመህ እንዴ ብሩክ አርቡሊና ብሩክ ደህና ነህ ዋ ሌላ ጊዜም እንደዚህ ያደርክ ነበር እንዴ? አልፎ እንደዚህ ያደርገኛል። በቃ አረፍት አድርግ። እዴ በጣም እኮ ነው ያስደነገጥከኝ። ሶሪ በጣም። እኔ ምግቡን ሰራዋለሁ። አይ እኔ ተነስቼ መስራት ይችላል። እኔ ችግር የለም። አይ እኔ ነኝ ማጎርስ አረ አይሁን አረ ነው እንደዚህ ባለሙያ ነሽ እንዴ እስሜ ጣፍጣል ማም እንትንሽ እንትን ዘይት እና እንትን እሱ አልተመጣጠነም ይህ ቆንጆ እሺ ይሁን ግን ቆንጆ ነው ወይ ለምን እኔም ታጥቤ አንቺና አላጎርስሽ እሺ ችግር የለም እሺ ቤት ውስጥ ያለውን ሽፍ ተጠንቀቂ። እሱ ሽፍ ሳይሆን ሰላይ ነው። እየሰለለሽ ነው። ምግብ ራሱ መስራት አይችልም። ከውጭ እሱ አጋር ነው ምግብ የሚያቀብለው። ብቻ ተጠንቀቂ። እንደዚያት መስለኝ ነበር። እውነትም ሰላይ ነው። እን ካንተ አልጠብቅም ነበር በጣም ነው ተሳዝነው በጣም ምን ተፈጠረ አላል ስሜን አትጥራ ሁሉንም ነገር አውቃለሁ ናኒ እንደገመትሽው አይደለም እንደዚህ አይነት ሷት መስለኝም ነበር ማን ይላከ ኃይሌ ይላከ ንገረው አልተሳካልን በለው ወጣልኛው አሁንም ፖሊስ አልጠራ ወጣልኝ ይያልኩ ነው Thank you.
ሼፍ አይደለ ሶቹ ነታቸው ነው ሰላይ ነበለ እንናንተ የተነሳነው ፎቶ በተነችል አንድ ደቂቃ እንኳን ለማዳመጥ ፈቃደኛ አልነበረች ታቃለ ናቲ ትንሽ ጆሮ ብትሰጠኝ ነገሩ ሁሉ እሷ እንዳሰበችው እንዳልሆነ አስረዳት ነበር ግን ምንም ትግስት አጣች በቃ ቤቱ ትቼው ነው በጣም ያሳስበኛለሁ ማን እንዲህ ሊያደርግ ይችላል ማን እኔ ሼፍ እንዳልሆንኩኝ ሊያውቅ ይችላል ለምን ሰይ ጉዳይ ተደረገ እኔ አሁን ግራ የገባኝ እኮ እሱን እንዴ ሰላይ ፎቶ ማንሳት ማን ናቸው እንዴ I don't know. እሱም ሸመጠጣ አንተም እንዴት እንደዚህ ሊያረጋል ይችላል ተረጋጋ ምናም ብለ ይዘይ መጣ ናቲ ባልል እኮ ነው የሚገርመው እንዴ እኔ እንዴት እንደዛ ያደርጋሉ ብዬ አስባለሁ ማን ለምን እኛን ተከታትሎ ፎቶ ያነሳል ብዬ ልጠረጥር ይችላል በፍጹም እንዴ ቆይ እነማን ናቸው እነማን ናቸው የኔም ጥያቄ እኮ እሱ ነው ድንቸውን ደሴት የለው ዘይቴውን ደሴት የለው ያው እዴ እኔ እኮ አሁን አሁን ሳስበው ሰለቅስ እንኳን ጡት ውስጥ የምታባብለኝ ነው የሚመስለኝ ካለ አረ በእናትህ አሁን እርቦኛል ገብተን እንስራ ማሚ ወይ ብሩክ አይመጣም እንዴ ናፈቀኝ እኮ ስንቴ ነው የምነግርሽ የሱን ስም አትጥርብዬ ከዚህ በኋላ ብሩክ የሚባል ሰው ነሽ እሺ አንድ ሳምንት ብቻ ጠብቀኝ እየጨረስኩኝ ታውልኝ አንድ ሳምንት ይያልከኝ ወር ሊሞላኝ እኮ ነው ግድ የለህም እችን ሳምንት ብቻ ጠብቀኝ ኃይሌ ካለ አለ ነው የማይሰራው ነው ያወራ ስለዚህ እምነት ይኖረኝ እሺ ኃይሌ ይሁን ጠብቃለሁ ናኒ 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 በጣም እየተፈታተንሽ ነው አንድ የመጨረሻ እድል ነው የምሰጥሽ ካልሆነ ግን አድሜሽን ነው የምታሳጥሪ አረታ ምን? ዴ ከትምርት ቤት እዚህ ድረስ ኳላ ወራሽኝም አላወራሽም አክሮፌሻል ደሞ የሆነ ሰው ትምርት ቤት መጥቶ እንስጫት ብሎኛል ማን ነው እሱን እሱን ስታዩ ታውቂያለሽ ናኒ ምን ብዬ እንደመጀመርልሽ አላውቅም ግን አንድ ነገር ወቂ ኔ አላታለልኩሽ እርግጥ ነው ሼፍ አይደለሁ ግን አንቺ ቤት የገባሁት ለመሰለል ሳይሆን 10 አመት ሳፈቅራት የኖርኩትን አንቺን ራስሽን ለመቅረብ ነው ላንቺን አርዲ ብዬ የነገርኩሽ ሴት ራስሽ ነሽ ብዙ ነገሬን መስዋዕት አደረኩላት ያልኩሽ ሴት ራስሽ ነሽ እኔ ሼፍ ልሆን ቀርቶ በርበሬና ሚጥሚጣ ለይቼ ማላውቅ ሰው ነኝ ግን አንቺን ለመቅረብ ሼፍ መሆን ስለነበረብኝ ሼፍ ሆንኩ ምግብ ራሱ ጓደኛዬ ነበር እየሰራም ያመጣልኝ አንዳንዴም ተደብቆ ገብቶ ቤት ውስጥ ይሰራልኝ ነበር ናኒ ላንቺ ሰላይ ነው ብሎ የነገሩሽ ከዚህ በፊት አንቺ ጋር መጥቶ ሲጮህብሽ ገፍትሬ ያስወጣሁት ሰውዬና ጓደኞቹ ናቸው የሆነ ሆኗል እኔ ይሄንን ሁሉ ያደረኩት ፍቅር መስዋዕትነትን ስለሚጠይቅ
አሁን ይሄንን ሁሉ የማውራው በሌላ መንገድ ስለተረዳሽኝ ብቻ ነው። እኔ ግን ብሩክ ማለት ይሄ ነኝ። አሁንም ነገም ሁልጊዜ ማፈቅርሻለሁ። እኔ ግን ያለፉትን 10 አመታት በሙሉ አንድ ቀን ሳላስባት ይሄ ሳላስባት አድር ያለቀ ወታልና ወታ ያለች አይደል እንዴ? ሴት ልጅ ነች ብለህ ነው? ብቻዋን ነች ብለህ ነው? እ? ታነስና ወጣና ብሩክ ማለት ይሄ ነኝ። አሁንም ነገም ሁልጊዜ ማፈቅርሻለሁ። ለምለ ቆይ ደብዳቤውን ካነበብች በኋላ ምን ምትል ይመስላል? አላውቅ። ለነገሩ አንተ እኮ አታፍርም። እኔ ደብዳቤው ምንም ይሁን ምን መሰጠኝ ምላሽ አሁንም አፈቅራታለሁ ትል ይሆናል። እል ናቲ በፍቅር ውስጥ ተስፋ አለ፣ ደስታ አለ፣ ሀዘንም የፍቅር አንዱ አካል። ስለዚህ የግድ የኔ ካልሆነች አላፈቅራትም ማለት አይደለም። አንዳንድ ሰዎች በዚህ ሳቤ መስለኛል ዝም ብለው ፍቅር ውስጥ ይገቡና እንደዚህ አይነት ነገር ሲያጋጥማቸው ብዙ መስየም ይፈጠራል። የምር ነው ያወራኛለው ብሩክ? አላውቅም። ይሄ የጤነኝነት አይደለም። ናቲ ደወለች። ምን? አንሳው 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 አንስቼ ምን ልላት? መጀመሪያ አንሳው፣ ከዛ በኋላ ምን እንደፈለገች ትሰማለህ። ሃሎ ብሩኬ። ወይ ተቀይመኛል አይደል? እኔ የምቻውቂ ይሄ ሁሉ እኮ ለኔ አይገባም ነበር። ግን ለምን ብሩኬ? ስለማፈቅርሽ። ያፈቀረ ሰው ብዙ መስዋዕትነት ይከፍል የለ። ምን እንደምልህ አላውቅም። አንተ ለኔ ልዩ ነህ። አስቀይሜያለሁ፣ እባክህን ይቅርታ አድርግልኝ። በፍጹም አልቀየምሽም። ልቤ ውስጥ ለፍቅር እንጂ ለመቀየም የሚሆን ቦታ የለም። አፈቅራለሁ። ጧት እጠብቃለሁ እንዳትቀር። ደግሞ በጣም ነው የናፈቅከኝ። እሺ እኔም ናፍቀሽኛል። እስኪ ነጋጋውቻለሁ። 10 አመት በትግስት ከቆየሁት በላይ የዛሬው አዳር የሚከብደኝ ይመስለኛል። ደህና አደርልኝ፣ ነገ እንገናኛለን። እሺ በፍቅርሽ ብላ ሳይሆን እኮ የሆነ አንዳንድ ጸበል ተረይታ ሰይጣን እየወጣል ነው የምትመስለው። ምን ለየው ምን ለየው? አሁን ያልጮኩኝ ዛሬ ያልጮኩኝ መቼ ልጮህ ነው?
አንተ እዚህ ምን ትሰራለህ? ደራደር ከቀድም ሙዴ ለምን መጣ? የመጣውበትንማ በደንብ ታውቂዋለሽ። መልስን ያውክ እዚህ ምን ትሰራለህ? መልስሽንማ በደንብ ሰምቻለሁ። አሁንም አንድ እድል ልሰጥሽ ነው የመጣሁት። ትፈርም ያለሽ አትፈርም? አልፈርም። የልጄ እናት ስለሆንሽ አሁንም አንድ እድል ነው የምሰጥሽ። አልፈርመው። ትንሽ አታፍርም ልጄ ስትል? ለምን አፍራለሁ? አላፍርም። አባቷ ነኝ። ልጄ ያለ እናት እንዳታድግ ነበር። አሁን ግን በመንገዴ ላይ ስለገባሽ አሁን የመጨረሻ እድል ሰጥሽ። ትፈርሚያለሽ? አትፈርም? ሺህ ጊዜ እድል ስጠኝ። ሽጉጥ ስለያዝክ የምፈራ ይመስላል? አልፈራህም። እንግዲያው አንቺ ብትሞቺ በአንቺ ቦታ ሌላ ሰው ይተካል። ስለዚህ አዝናለሁ። ብሩክ አይሆንም፣ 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 አይሆንም። እኔ ነኝ መረረኝ በማያገባው ጣልቃ የሚገባ ሰው። አንተ ሼፍ ተብዬው ነው? ለአንተ ነው ጥይት ያባከንኩት። ለምንድን ነው የማታወኝ? ታወኝ። ውጣ ከህይወቴ፣ ውጣ። ናችሁ ዛሬ እንግዲህ ያው ምን ምግብ ላዘጋጅ? ሚጣ የቤት ስፔሻል ምንድን ነው? የቤት ስፔሻል እንግዲህ እንዴ ዛሬ እንደውም በጣም ደስ ስላለኝ በጣም የምወደውን ብዙ ጊዜ ማልሰራውን ምግብ አዘጋጅላችኋለሁ። የህንድ ኢንተርናሽናል ምግብ። እሺ ምን ነው? ቅርብ አይሽ እኮ አይደለም። ወአስተልና ይባላል። ይቅርብን ሌላ። ኦኬ እሺ።